ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምፅ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በጌታ የተወደዳችሁና የተከበራችሁ የዘወትር አድማጮቻችን እንደምን አደራችሁ? ይህ ፕሮግራም ከዓለም አቀፍ አድቬንቲስት ሬዲዮ ዘወትር ማለዳ ወደ እናንተ የሚደርስ ነው። ዛሬ በሚኖረን ቆይታ ሳምንታዊውን የመንፈስ ሰይፍ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ወንድም አሞ ጴጥሮስ በቃል ያገለግለናል። ስለ አብሮነታችሁ ጌታ ይባርካችሁ እያል በቀጥታ ወደ መልእክቱ እንተላለፋለን። በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 በመደወል በመልእክት ሳጥን ቁጥራችን ደግሞ ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ በመጻፍ ወይም ደግሞ በ0931670027 ላይ አጭር የጽሑፍ መልእክት በመላክ አስተያየቶቻችሁንና ጥያቄዎቻችሁን ብታደርሱን ልናስተናግዳችሁ በደስታ እንጠብቃችኋለን። ደውሉልን፣ ጻፉልን። ወደ ፕሮግራሙ እንተላለፍ። ጌታ ይባርካችሁ። በጌታ የተወደዳችሁ የዘውትር አድማጮቻችን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? በእያላችሁበት ሰላም ጤናና የእግዚአብሔር በረከት ይብዛላችሁ። ዛሬም እንደገና እግዚአብሔር በሕያዋን ምድር ሆነን የተቀደሰውን የእርሱን ቃል በመስማት የሚገኘውን በረከት ተካፋዮች እንድንሆን በማለዳ ጆሮቻችንን ለቃሉ ስላነቃቃቸው እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። ዛሬም እግዚአብሔር አምላክ በቃሉ የምናገረንን ለማዳመጥ አጠገባችሁ ያሉትን ሬዲዮዎች በመክፈት በጉጉትና በናፍቆት የእግዚአብሔርን ቃል የምትከታተሉና የምትጠባበቁ ሁላችሁም በዚህን ሰዓት አብረን እግዚአብሔር አምላክ የምናገረንን ቃል የምናዳምጥበት ጊዜ ይሆናል። ወደዚህ አገልግሎት ሁላችንን የጠራን የታመነው ፈጣሪያችን እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ዛሬም ያለውን ይህንን የከበረውን ቃል ከመግለጣችን በፊት መንፈስ ቅዱስ ልባችንን ለቃሉ እንዲያዘጋጀው በመጸለይ እንጀምራለን። የዘላለም አባት ቅዱስ እግዚአብሔር አምላካችን ሆይ፣ ስምህ ለዘላለም የተመሰገነ ይሁን። ዛሬም እንደገና በፊትህ ለመገኘት እድል ስላገኘን የአምላክነትህን ክብር፣ የአባትነትህን ግርማ በሌሊቱ ሁሉ መካከል በእኛ ላይ አድርገህ ጠዋት በዚህ ማለዳ ቃልህን ለመስማት ጆሮቻችንን ስላዘጋጀሃቸው ክብር ለስምህ ይሁን። አባት ሆይ ቃልህን ገልጠናል፣ መንፈስ ቅዱስ ልባችንን ይገልጠው ዘንድ ፈቃድህ ይሁን። ቃልህን ከሰማን በኋላ በኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ታጥበን ተቀድሰን ለክብርህ የሚገባ ሕይወት መኖር እንድንችል እርዳን። ስላደረክልን ነገር ሁሉ እናመሰግናሃለን፣ በጌታችን በኢየሱስ ስም አሜን። ላለፉት ተከታታይ 3 ሳምንታት የእግዚአብሔር ሕግ በሚል ጠቅለል ባለ ርዕስ ስር በተለያዩ ሐሳቦች ላይ የእግዚአብሔር ቃል የምናገረንና አብረን እያዳመጥን ነበረ። ዛሬም በዚህ ክፍል ከሕጉ አንዱ የሆነውን የሰንበትን ምንነትና የሰንበትን ጠቃሚነት ዘላለማዊነትና እግዚአብሔር ለምን እንደፈጠረው በመጽሐፍ ቅዱስ ውስጥ የተቀመጡትን ሐሳቦች አብረን ለዚህ አጭር ጊዜ የምንካፈልበት ጊዜ ይሆናል። ሁላችን እንደምናውቀው እግዚአብሔር በስድስት ቀን ሰማይንና ምድርን ያለባቸውን ሁሉ ፈጠረ ይላል መጽሐፍ ቅዱስ። በመጀመሪያ ቀን፣ በሁለተኛ ቀን፣ በሶስተኛ ቀን እያለ ዘፍጥረት የፍጥረት መጽሐፍ ምዕራፍ 1ና ምዕራፍ 2 ላይ እነዚህን ነገሮች ከዘረዘረልን በኋላ ምዕራፍ 2 ከቁጥር 1 እስከ 3 በመናነብበት ጊዜ የመጨረሻው ቀን የሰንበት ቀን ምን እንደሆነ በዛ ቦታ ላይ ተጽፎ እናገኛለን። ሰንበት የሚለው ቃል በመጀመሪያ የተጻፈው በዛ ቦታ ላይ ነው በመጽሐፍ ቅዱሳችን። እስቲ በዚህ ቦታ ላይ ያለውን ሐሳብ በማንበብ እንጀምር። ሰማይና ምድር ሠራዊታቸውም ሁሉ ተፈጸሙ፣ እግዚአብሔርም የሠራውን ሥራ በሰባተኛው ቀን ፈጸመ። በሰባተኛውም ቀን
ከሰራው ሥራ ሁሉ አረፈ። እግዚአብሔርም የሰባተኛውን ቀን ባረከው ቀደሰው። እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በርሱ አርፏልና። እግዚአብሔር አምላክ ሰማይንና ምድርን ባደረገ ቀን በተፈጠረው ጊዜ የሰማይና የምድር ልደት ይሄ ነው ይላል። እንግዲህ በዚህ ቦታ ላይ 6 ቀን ፈጠረ፣ 7ኛው ቀን ለእረፍት ፈጠረ የምል እንድምታ ነው የምናገኘው። በ7ኛው ቀን እረፍት ተፈጠረ፣ ሰንበት ተፈጠረ የምል ሐሳብ እናገኛለን። ይህንን 7ኛው ቀን እግዚአብሔር አረፈበት ይላል። ለምንድን ነው እግዚአብሔር ያረፈው? ደክሞት ነው? ዝሎ ነው? አቅም አጥቶ ነው? ወይስ ሥራውን ስለጨረሰ ነው? ወይስ ደግሞ ሥራውን ማቆም ስላለበት ነው እግዚአብሔር ያን ያደረገው? መጽሐፍ ቅዱስ ለእግዚአብሔር ኃያልነት ሲናገር እግዚአብሔር አይደክምም አይታክትም ማስተዋሉም አይመረመርም ይላል። ስለዚህ እግዚአብሔር ደክሞት አይደለም ሥራውን ያቋረጠው፣ ሥራውን ጨረሰ ነው ምለው ፈጸመው። ይሄ ማለት ከዚህ በኋላ እግዚአብሔር የምሰራው ሥራ የለውም ማለት አይደለም። ነገር ግን ሊፈጥረው ካሰበው ነገር በዛን ጊዜ እንድፈጠሩ እግዚአብሔር ላቀዳቸው ነገሮች በቂ የሆነ ጊዜ ሰጣቸው። በዛ የጊዜ ገደብ ላይ ሊያደርገው ያሰበው ነገር ሁሉ ተከናወነ። ከዛ በኋላ እግዚአብሔር በ6ኛው ቀን ተላላቅ እንስሳትንና አራዊትን እንዲሁም ደግሞ የሰዎችን ልጆች እንደፈጠራቸው እንመለከታለን። የሰው ልጅ የሰንበት ቀን ከመምጣቱ ጥቂት ሰዓታትን ቀደም ብሎ የተፈጠረ ፍጡር እንደሆነ ነው የምንመለከተው። ምክንያቱም ከዛ በኋላ እግዚአብሔር አምላክ ያን የፈጠረውን ሰው ይዞ ወደ ሰንበት እረፍት ሲገባ ነው መጽሐፍ ቅዱስ የምናገረው። እግዚአብሔር አምላክ አዳምንና ሔዋንን በፈጠራቸው ጊዜ አዳም ከእጁ በወጣ ጊዜ ያንን የሕይወትን እስትንፋስ እፍ ባለበት እግዚአብሔር አምላክ የማንነቱን መገለጫ የማንነቱን ክብር በአዳም ሕይወት ውስጥ ባስገባ ጊዜ አዳም ቀና አለ። አዳም ቀና ብሎ ዓይኖቹን በገለጠ ጊዜ ለመጀመሪያ ጊዜ የተመለከተው እግዚአብሔር አምላክን ነበረ። ከዛ በኋላ አዳምን እግዚአብሔር ብዙ ነገሮችን የሚያስጎበኝበት ጊዜ አልነበረውም በዛ ሰዓት። እዛ በኋላ አብረው ወደ ሰንበት እረፍት ገቡ። አዳም በዚህ ምድር ላይ የተፈጠሩ ፍጥረታት በሙሉ ከኃጢአት መግባት በፊት የነበረ ያ ቅዱስ የሆነ ዓለም ለሱ በእጆቹ እንደ ገጸ በረከት ተበረከቱለት። ይህንን ሁሉ በረከት እግዚአብሔር አምላክ ለአዳም ሲሰጠው ከነዚህ ነገሮች ሁሉ ጋር ጊዜ እንዲወስድ አይደለም በመጀመሪያ የሰንበትን ቀን ለአዳም የሰጠው። አዳም ሁሉ ያለው ሁሉ የሞላለት ሁሉ ነገር በተከናወነበት ቦታ ተፈጠረ መጣ። ከዛ በኋላ ከነዚህ ነገሮች ጋር ጊዜ እንዲያሳልፍ እግዚአብሔር አልፈቀደለትም ለአዳም። ያደረገው ነገር ምንድን ነው? የፈጠራቸውን ፍጥረታት ሰብአውያን ቤተሰቦች ይዞ ከሱ ጋር ፌሎሺፕ እንዲያደርጉ ፈለገ። ከሱ ጋር የፈጠራቸውን ፍጥረታት እንዲያውቁ እንዲያዩ እግዚአብሔር ለነሱ እንደሰራላቸው እነዛ ነገሮች በማየት እንድደሰቱ እድልን ሰጣቸው። በዛ ሰንበት አዳምና ሔዋን ከእግዚአብሔር ከአምላካቸው ጋር አብረው ጊዜ ያሳለፉ። በዛ ሰንበት አምልኮ አደረጉ፣ እግዚአብሔርን አመሰገኑ፣ እግዚአብሔርን አገለገሉ። ለእግዚአብሔር ለአምላክ የተቀደሰ አምልኮና ስግደት በዛን ጊዜ ሰጡት። እንግዲህ ሰንበት የተጀመረው በኤደን ገነት ነው። እግዚአብሔር አምላክ የሰንበትን ታላቅ የሆነ በረከት ሰጣቸው። ሰንበት ማለት እረፍት ማለት ነው። ሰንበት ማለት የምናደርገውንም ማንኛውንም አይነት የሥጋ ድካም ካለበት ሥራ ተግባር ማረፍ፣ መከልከል፣ መወገድ ማለት ነው። ቀኑ አይደለም፣ በቀኑ ውስጥ ያለ የእግዚአብሔር መገኘት ነው በረከቱን የሚያመጣው። ስለዚህ ዛሬ በእኛ ዘመን ያሉ ሕዝቦች እግዚአብሔር አምላክ ፈጣሪያቸው እንደሆነ ዕውቅና እንዲሰጡ በሰንበት ቀን እንዲያርፉ እግዚአብሔር ጥሪን ያደርጋል። በዚህ ቀን አዳምና ሔዋን ከእግዚአብሔር ጋር ጊዜ ባሳለፉ ጊዜ እግዚአብሔር የሚያስገርም ንግግር፣ የሚያስገርም ትምህርት ሰጣቸው። ያም የሰጣቸው ትምህርት እነዚህ ነገሮች ሁሉ የተፈጠሩት በእግዚአብሔር በአምላካቸው እጅ እንደሆነ አዳምና ሔዋን ዕውቅና እንዲሰጡ ነው። ሁለተኛ፣ እግዚአብሔር አምላክ ባዘጋጀ ነገር ላይ ሙሉ በሙሉ በማረፍ የሚያገኙትን በረከት እንድለማመዱ እግዚአብሔር አምላክ ይህንን ታላቅ የሆነ ጸጋ ለመጀመሪያ ወላጆቻችን ሰጣቸው። ስለዚህ ከስድስት የፍጥረታት ጊዜዎች ከስድስት የፍጥረት ቀናት በኋላ እግዚአብሔር አምላክ ከእሱ ጋር ፌሎሺፕ የሚያደርግ ኅብረት የሚያደርግ አብሮ የሚሆን ተፈጥሮ በፈጠረ ጊዜ ወደ እረፍት ይዞ ገባ። ይህ ምንኛ የሚያስደንቅ ፍጥረት ነው። ስለዚህ እግዚአብሔር አምላክ ለእኛም ተመሳሳይ የሆነ ጥሪ ያደርግልናል።
በሰንበት ቀን ከሱ ጋር ጊዜ እንድናሳልፍ። ይህ ቀን መጽሐፍ ቅዱስ እንደምናገረው ባረከው ቀደሰው ነው ማለት። ቀደም ባነበብነው የመጽሐፍ ቅዱስ ክፍል ዘፍጥረት ምዕራፍ 2 ላይ እግዚአብሔር ሰባተኛውን ቀን ባረከው ቀደሰው ሊያድርገውም ከፈጠረው ሥራ ሁሉ በርሱ አርፏልና። በዚህ ቦታ ላይ ሌላ የምናገኘው ጅግ አስፈላጊ የሆነ ነጥብ አለ። ባረከው ቀደሰው የመፍጠር የመባረክና የመቀደስ ስልጣን ያለው ብቻውን እግዚአብሔር ነው። ምክንያቱም ቀን የእግዚአብሔር ነው። ቀናት የተፈጠሩት በእግዚአብሔር ለእግዚአብሔር የተፈጠሩ ናቸው። ከዚህም የተነሳ ጌታ ኢየሱስ ክርስቶስ ይህንን ዓለም በምድር ላይ የሚገኙትን ነገሮች ሁሉ ለአዳምና ለሔዋን የመጀመሪያ ቤተሰቦቻችን አሳልፎ በሰጣቸው ጊዜ እረፉበት፣ እኔ ያረፍኩበት ቀን ስለሆነ እረፉበት አለ። ለምንድን ነው የሚያርፉ? ከሱ ጋር የተለየ ግንኙነት እንዲያደርጉ ነው። የተለየ ህብረት እንዲያደርጉ ነው። ከሱ ጋር እንዲያሰላስሉ፣ ከሱ ጋር እንዲደሰቱ፣ አብሮነትን እንዲያሳልፉ ነው። ሰንበት ማለት ይሄ ነው። እያንዳንዱ ሰንበት በየሳምንቱ በሚመጣበት ጊዜ አቁም የሚል ትልቅ የሆነ ምልክት ያሳያል ከፊታችን። መንገድ አቋርጠን በምንሄድበት ጊዜ፣ በተለይ በመኪና በምንሄድበት ጊዜ የመንገድ ላይ የትራፊክ ምልክቶችን እንመለከታለን። እነዚህ ምልክቶች በተመለከትን ጊዜ ሁሉ በግደለሽነት አናልፋቸው፣ አንድ ትምህርት እናገኝባቸዋለን። ከተላለፍን የሚከተለን ቅጣት ወይም አደጋ እንደሆነ ሁላችን ስለምናቅ፣ አቁም የሚል ምልክት ባየን ጊዜ እናቆማለን። አደጋ አለ ማለት ነው። ከዛ ካለፍን እግዚአብሔር አምላክ በየሰባተኛው ቀን አቁም የሚል ድምፅ ያሰማናል። ያንን ድምፅ በሚያሰማን ጊዜ እኛ ሁላችን ተግባሮቻችንን አቁመን እግዚአብሔር እንድናዳምጥ ይገባናል ማለት ነው። እግዚአብሔር አምላክ ለሕይወታችን ለኑሯችን አስፈላጊ የሆኑ ነገሮችን በመስጠት እኛን የምንከባከበን ብቻ ሳይሆን ከእሱ ጋር አስፈላጊ የሆነ ጊዜ በመውሰድ እንድንደሰትም የሚፈልግ አምላክ ነው። በጎ የሆነው ፈጣሪ ከስድስት የፍጥረት ቀናት በኋላ በሰባተኛው ቀን አርፎ ለሰዎች ሁሉ ሰንበትን እንደ ፍጥረት መታሰቢያ አቋቋመ። የእግዚአብሔር የማይለወጠው ሕግ አራተኛው ትእዛዝ ይህንን ሰባተኛውን ቀን ሰንበትን የሰንበት ጌታ ከሆነው ከኢየሱስ ትምህርትና ልምምድ ጋር በተጣጣሚ ሁኔታ የእረፍት የአምልኮና የአገልግሎት ቀን በማድረግ እንድንጠብቅ ይጠይቃል። ስለዚህ ሰንበት ከእግዚአብሔርና ከእርስ በርሳችን ጋር አስደሳች የሆነ ግንኙነት የምንፈጥርበት የተለየ ቀን ነው። ሰንበት በክርስቶስ የማዳናችን ምልክት፣ የመቀደሳችን ምልክት፣ የታማኝነታችን ምልክትና ወደፊት በእግዚአብሔር መንግሥት የምኖረው ዘላለማዊ ሕይወት ቅምሻ ነው። ሰንበት በእርሱና በሕዝቡ መካከል ያለው እግዚአብሔር ዘላለማዊ ኪዳን ዘላቂ ምልክት ነው። ይህንን የተቀደሰ ጊዜ ከምሽት እስከ ምሽት መጽሐፍ ቅዱስ እንደምናገረው ከፀሐይ ግባት እስከ ፀሐይ ግባት በደስታ በመጠበቅ የእግዚአብሔርን ፈጣሪነትና ኃያልነት አዳሽነትና አዳኝነት በማየት እንደሰታለን። እግዚአብሔር ታላቅ አምላክ ነው። የሚያስፈልገንን አስቀድሞ ያውቃል። ስለዚህ ሰዎች በድካም ብቻ በሥራ ብቻ ተጠምደው እንዲኖሩ የእግዚአብሔር ፈቃድ አልነበረም። የሚያልፉበትንም ጊዜ ሰጣቸው። እረፍት ውጡ አላቸው። በሳምንት አንድ ቀን ከኔ ጋር ሆኑ። ያ የሰጣቸው ነገር ሁሉ እግዚአብሔር አምላክ በፍጥረት አማካኝነት ለሰው ልጆች ያስተላለፈው በረከት ሁሉ ሰዎችን ወደ እግዚአብሔር የሚያመጣ ሳይሆን ሰዎችን ከተፈጥሮ ጋር የሚያቆራኝ ሆኖ እናገኘዋለን። በሰባተኛው ቀን ግን የምናደርገው ህብረት ከእግዚአብሔር ከአምላካችን ጋር የተለየ ህብረት ስለምናደርግ በእርሱ የማረፋችን ምልክት ይሆናል ማለት ነው። ዛሬ ብዙ ሰዎች እግዚአብሔርን ያመልካሉ። እግዚአብሔርን ለማምለክ ብዙ ህብረቶችን ያደርጋሉ፣ በተለያዩ ሁኔታዎች፣ በተለያዩ መንገዶች ማለት ነው። ቃሉ ግን የሚለው ይሄንን ነው። በሰንበት ቀን ከእኔ ጋር ህብረት አድርጉ። በሰንበት ቀን አብረን እንሁን። በሰንበት ቀን እኔ ያደረግኩላችሁ ነገር፣ እኔ የሰራሁላችሁ ነገር በቂ ነው፣ እረፉኑ። በሰንበት ቀን ያለማረፍ ማለት አንተ ያደረግከው ነገር በቂ አይደለም፣ እኔ የምጨምረው ነገር አለኝ፣ በፈጠርከው ነገር ላይ ደስተኛ አይደለሁም የምል እንድምታ አለው። በሰንበት ቀን በእግዚአብሔር ፊት መጥቶ ከእግዚአብሔር ጋር የተለየ ጊዜን ያለመውሰድ፣ ጌታ ሆይ አንተ የፈጠርከው ነገር አስፈላጊ ነው፣ በቂ ቢሆንም ግን እኔ የምሠራው ነገር አለ ማለት ነው። አለማመን ኃጢአት ነው። እግዚአብሔርን የሚያስቀይመው አለማመን ነው። እሱ ባደረገ ነገር ላይ ሙሉ በሙሉ ማረፍ ማለት እግዚአብሔርን የሚያስደስተው ነገር ይሄ ነው። እግዚአብሔር በስድስት ቀን ሰማይንና ምድርን ባሕርን ያለባቸውን ሁሉ ፈጠረ። የፈጣሪነቱ ምልክት ይሆን ዘንድ ደግሞ የሰባተኛውን ቀን ለየው። ዛሬም እግዚአብሔር አምላክ ፈጣሪያችን አንተ ነህ የሚሉ ሁሉ በሰንበት ቀን በእግዚአብሔር ፊት ለማረፍና አምልኮ ለማድረግ ይመጣሉ። አይ አይደለም፣
ይህ የተፈጠረ ነገር ሁሉ በአጋጣሚ ወይም ብዙ ሰዎች እንደምሉት እንደምናገሩት በዝግመተ ለውጥ የመጣ ነው ብሎ የሚያምኑ ደግሞ አሁንም ይተጋሉ፣ አሁንም ይባዝናሉ፣ አሁንም ጉልበታቸውን ያንጠፈጥፋሉ፣ አሁንም የሚችሉትን ሁሉ ያደርጋሉ። እግዚአብሔር ግን ይህንን ይከለክላል። በመጀመሪያ ከእግዚአብሔር ጋር አዳምና ሔዋን የገነት ቤታቸውን እየተዘዋወሩ አጠኑ። ቦታው ጥልቅ ትንፋሽ የሚያስወስድና ለመግለጽ ከመቻል በላይ ነበር። በዛ የፍጥረት ስድስተኛው ቀን በሆነው አርብ ቀን ፀሐይዋ ቀስ ብላ ስትጠልቅ ከዋክብትም መታየት ጀመሩ። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ስለዚህ እግዚአብሔር ሰማይንና ምድርን ሠራዊታቸውንም ሁሉ መፍጠሩን አጠናቀቀ። እግዚአብሔር ፈጥሮ ያጠናቀቀው ዓለም ውበት ያለው እንዳለው ሆኖ አዲስ ለተፈጠሩት ጥንድ እግዚአብሔር ለሰጥ ከመቻላቸው ስጦታዎች ሁሉ ትልቁ ስጦታ የነበረው ከርሱ ጋር የገል ግንኙነት የመፍጠር እድል ነበር። ስለዚህ ልዩ በረከት የሚገኝበትን ህብረት የሚፈጥሩበትንና ከፈጣሪያቸው ጋር ግንኙነት የሚያድርጉበትን ቀን ሰንበትን ሰጣቸው እግዚአብሔር። ይሄ ነው እንግዲህ እግዚአብሔር ከቀኖች መካከል ለይቶ ባርኮ የሰጠን፣ ከቀኖች መካከል ቀድሶ እግዚአብሔርን እንድናውቅበትና ከሱ ጋር እንድናርፍ ያደረገው። የሰንበትን ቀን የምናከብርበት ምክንያት ምንድን ነው? ዛሬም ቢሆን ሰዎች ስለ ሰንበት የተለያየነት አመለካከት አላቸው። አንዳንዶች ሰንበት የአይሁድ ነው ይላሉ፣ ሌሎች ደግሞ ሰንበት ተሽሯል ይላሉ፣ ሌሎች ደግሞ ሰንበታችን ክርስቶስ ነው ይላሉ። ሌሎችም የተለያየ የራሳቸው የሆነ የግል አመለካከት አላቸው። መጽሐፍ ቅዱስ ግን እነዚህን የግል አመለካከቶችን ሁሉ አያጸድቃቸው፣ ሁሉንም ውድቅ ያደርጋቸዋል። መጽሐፍ ቅዱስ የእግዚአብሔር ቃል ስለ ሰንበት የምናገረው እውነት ሁላችን ለማስተዋል በምንችልበት ሁኔታ ግልጽ የሆነ አቀራረብ ያለው ነው። ሰንበት የፍጥረት ሰባተኛው ቀን ነው። በመጀመሪያ የፍጥረት ሰባተኛው ቀን ሰንበትን ያለማወቅ፣ ለሰንበት እውቅና ያለመስጠት ፍጥረት በእግዚአብሔር እጅ አልተፈጠረም፣ ወይም ደግሞ ፍጥረት የመጣበት መንገድ እግዚአብሔር ከፈጠረበት መንገድ በተለየ መልኩ ነው የሚል ታላቅ የሆነ የተሳሳተ ትምህርት አለ። ማንም በመጽሐፍ ቅዱስ የሚያምን በስድስት ቀን የእግዚአብሔር ፍጥረት ሥራ የሚያምን ሁሉ በሰንበት ቀን ለእግዚአብሔር የተገባውን አምልኮ ሊሰጥ ይገባዋል። ያን ማድረግ የአምላክነቱን ክብር እውቅና በመስጠት ለእግዚአብሔር የምናደርገው የተለየ የመሰጠት አምልኮ ነው። ሰንበት ለእግዚአብሔር ላለን የአምልኮ ማዕከል የፍጥረት መታሰቢያ ስለሆነ እግዚአብሔር ለምን መመለክ እንዳለበት ያሳያል። ምክንያቱም እርሱ ፈጣሪ፣ እኛ ደግሞ ፍጥሮቹ ነን። ስለዚህ ይህንን ታላቅ እውነት እጅግ ማራኪ በሆነ መልኩ ስለሚያስተምርና ሌላ አንድም ተቋም ይህንን ማድረግ ስለማይችል ሰንበት የመለኮታዊ አምልኮ መሠረት ነው። የመለኮታዊ አምልኮ እውነተኛ ምክንያት በሰባተኛው ቀን ብቻ የሚደረግ ሳይሆን ሁሉም አምልኮ የሚገኘው በፈጣሪና በፍጥራን መካከል ያለውን ልዩነት ለይቶ በማወቅ ላይ ነው። ይህ ታላቅ እውነታ በፍጹም ጊዜ የማልፍበት ስለሆነ በፍጹም መረሳት የለበትም። እግዚአብሔር ሰንበትን ያቋቋመው ይህንን እውነት ለዘላለም ለማቆየት ስል ነው። የተወደዳችሁ ወንድሞቼና እህቶቼ፣ እግዚአብሔር ያደረገው ነገር ትክክል ነው ብለን ካመን ላደረገው ነገር እውቅና ልንሰጠው ይገባል። እግዚአብሔር ያደረገው ነገር በእኔ ሕይወት ላይ ትክክል ነው ብለን ካል ለዛ ነገር የምስጋና ምላሽ ልንሰጠው እግዚአብሔር ይጠብቃል። ለዚህ ነው እግዚአብሔር በቃሉ ውስጥ የተቀመጠውን እያንዳንዱን ነገር እንድንከታተልና እንድናጠን እድል የሰጠን። ይህንን ታላቅ የሆነ እውነት መዘንጋት የእግዚአብሔርን መኖር እውቅና ያለመስጠት ነው። መቼስ በዚህ ሰዓት ቁጭ ብላችሁ ወይም ባላችሁበት የምታዳምጡት ይህ ቃል የእግዚአብሔር ቃል እንደሆነ እንድታውቁ ፈልጋል። ደግሞም ነው ይህንን እውነት የምታውቁና የምታዳምጡ ሁላችሁ ደግሞ እግዚአብሔር አምላካችሁን በመፍራት የምታዳምጡ እንደሆናችሁ አውቃለሁ። ስለሆነም ቃሉ የምናገረውን ነገር በጥንቃቄና በጥልቀት እንድትመረምሩ ደግሞ ጋብዛችኋለሁ። ስለዚህ እግዚአብሔር ከመጀመሪያ ወላጆቻችን ጋር አርፎ ተንፍሶ የግል ግንኙነት አድርጎ እያወራ የፍጥረቱን ሥራ እያስተዋወቀ የእግዚአብሔርን ዘላለማዊነት፣ የፍጥረቱን ሥራ፣ መለኮት ማን እንደሆነ ከመጀመሪያ ወላጆቻችን ጋር ቅዱስ በሆነ ጊዜ ንጹሕ በሆነ አእምሯቸው ምንም ነገር ባልገባበት የመጀመሪያ ቀን ለእነሱ የመጀመሪያ ቀን ማለት ነው ለእግዚአብሔር የሰባተኛው ቀን ላይ ይህንን የተቀደሰ ነገር አደረገ። ልብ በሉ፣ ምንም አይነት ሌላ ንግግር ባልተነጋገርንበት አንደበት
ምንም አነት ባልሰማንበት ጆሮ ምንም አነት ሐሳብ ባላሰብንበት አምሮ ከጓደኛችን ጋር ሆነን ከምንወደው ሰው ጋር ሆነን ጊዜ ብናሳልፍ ያንን ነገር ለዘላለም ልንረሳው አይንችልም። የተለየ ማስተዋሻ ይኖረናል። እግዚአብሔር ለአዳምና ለሔዋን በዛ ለነሱ የመጀመሪያ ቀን ለእግዚአብሔር በሰባተኛው ቀን ያሳለፈበት ቀን ንጹህ በሆነ ትኩስ በሆነ ብዙ ነገር አንድም ነገር ወደ አምራቸው ገና ሳይገባ እግዚአብሔር አምላክ የፍጥረቱን ሥራ አስተዋወቀ። እግዚአብሔር አምላክ የሰንበትን ቅዱስነት አስተዋወቀ። እግዚአብሔር አምላክ የነሱን ከእግዚአብሔር እጅ የተፈጠሩ እንደሆኑ አስተዋወቀ። እግዚአብሔር አምላክ የሱን ዘላለማዊነት ለነሱ ገለጸላቸው። ታዲያ ዛሬም በዚህ ዘመን ያለን የእግዚአብሔር ልጆች ለእግዚአብሔር እውነት ለተገለጠልን ብርሃን ለሚመጣልን የእግዚአብሔር ቃል ልባይ ምላሽ እንድንሰጥ ያስፈልጋል። ለዚህ ነው በማለዳ ተነስተን የእግዚአብሔርን ቃል የምናዳምጠው። ልዩ ጊዜ ከእግዚአብሔር ጋር መውሰድ፣ የተለየ ሰዓት ማስተዋሻ ያለበት ትውስታ የሚያመጣ ትዝታ ያለበትን ጊዜ ከእግዚአብሔር ጋር ማሳለፍ ምንኛ መታደል ነው። ሰንበት የመጣው ከኃጢአት መግባት በፊት ነበር። ኃጢአት የገባበት ጊዜ ከፍጥረት በኋላ ምን ያህል ጊዜ ቆይተው እንደሆነ መጽሐፍ ቅዱስ ባይነግረንም፣ ነገር ግን ሰንበት ከኃጢአት መግባት በፊት በኤደን ነበረ። ሰብአዊ ዘር የሰማይን እውነት በምድር ላይ እንድንለማመድ የሚያደርግ የእግዚአብሔር ልዩ ስጦታ ነው። ስለዚህ በሰንበት ቀን እግዚአብሔር አምላክ አረፈ። የእሱ ማረፍ ሳይገርመን የፈጠራቸውን ፍጥረታት ይዟቸው ወደ እረፍት ገባ። ራስ ወዳድ ያልሆነ አምላክ ነው። ሰንበት ማለት እረፍት ማለት ነው። ሰንበት ማለት በተደረገልን ነገር ላይ ሙሉ በሙሉ መታመን ማለት ነው። ስለዚህ ቅድም አንድ ጥያቄ ጠይቄ ነበረ። ኢየሱስ እና ሰንበት፣ ሰንበት ማለት ኢየሱስ ማለት ነው። እረፍታችን ኢየሱስ ነው። እረፍታችን ሰንበታችን ኢየሱስ ነው። በኢየሱስ ክርስቶስ የማረፋችን ውጫዊ መግለጫ ደግሞ በሰንበት ቀን በማረፍ ከእግዚአብሔር ጋር የተለየ ጊዜ መውሰዳችን ነው። የሰንበት ቀን የተቀደሰ ቀን ነው። እግዚአብሔር የሰንበትን ቀን ቀደሰው። እግዚአብሔር የሰንበትን ቀን ባረከው። ምክንያቱም መቀደስ መባረክ የተለየ ማድረግ ነው። በዛ ቀን በእያንዳንዱ ሰንበት እግዚአብሔር በሰዎች መካከል ሁሉ ያልፋል። በቤተ መቅደስ መካከል ያልፋል። በቤተ ክርስቲያናት መካከል ያልፋል። በግለሰቦች ልብ ውስጥ ያልፋል። በዛ ቀን አምልኮ የሚያደርጉ የእግዚአብሔርን በረከት በሙሉ ኃይላቸው ይለማመዱታል። ስለዚህ እኛም በሰንበት ቀን ወደ እግዚአብሔር ፊት በመምጣት የተቀደሰውን ጉባኤ ከእሱ ጋር በማድረግ የተቀደሰን ሕይወት ከእሱ ጋር በመኖር ዘላለማዊ ለሆነ አምላክ ዕውቅናን በመስጠት ከእሱ የሚገኘውን በረከት በሰንበት ቀን እየመጣን በፊቱ መባረክ እንድንችል እግዚአብሔር አምላክ ለእኔና ለእናንተ ለሁላችን ማስተዋሉን ያብዛልን። በሚቀጥለው ሳምንት ቀጣይ በሆነ ትምህርት እንገናኛለን። ለዛሬ ግን ሰዓት ስለሚገድበን በዚህ ላይ እናቆማለን። የእግዚአብሔር በረከት በሙላት በእናንተ ላይ እንዲሆን ጸሎቴ ነው። እንጸልይ። ታላቅና የተፈራህ የዘላለም አምላክ ሆይ፣ ስምህ ለዘላለም የተመሰገነ ይሁን። የሰንበትን ቀን ስለሰጠህን ስላሳረፍገን፣ ደግነትህ በእኛ ስለበዛ ክብር ለስምህ ይሁን። ጌታ ሆይ፣ የፈጠርከውን የባረከውና የቀደስከውን ቀን እኛም በቅድስና ለክብርህ መጠበቅ እንድንችል በእሱም ውስጥ ያለውን የእግዚአብሔርን በረከት መለማመድና መደሰት እንድንችል ጸጋ ይብዛልን። አድማጮቼን በኢየሱስ ክርስቶስን ባርካቸው። በጌታ በኢየሱስ ስም አሜን። Sabe, mere hera hai aaye aaye at
የተወደዳችሁ አድማጮቻችን በነበረን ቆይታ መልካም የሆነ መንፈሳዊ በረከት እንዳገኛችሁ ተስፋ እያደረግን የዕለቱን ቆይታችንን በዚህ ወደ ፍጻሜ ስናመጣ ነገ በሚኖረን ልዩ ፕሮግራም እንደምንገናኝ ተስፋ በማድረግ ነው። በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 በመደወል እንዲሁም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ በመጻፍ አሊያም በአጭር የጽሑፍ መልእክት በ0931 670027 በመላክ የዘወትር አስተያየቶቻችሁን ወይም ጥያቄዎቻችሁን ልታደርሱን ስንል ልናስተናግዳችሁ ዝግጅት መሆናችን በመግለጽ ነው። ነገ እስከምንገናኝ የጌታ ጸጋ ይብዛላችሁ። በሰላም አጋታችንን ማረን ኢየሱስ ይባርክልን። ፍቅር ገመረሳ ረህራሄ አያየ አራስበው ምድረን ኢየሱስ ይባርክልን። ሳችንን ሳይቆጥርብን በምህረቱ ብዛት ከብሎን ለዛሬ እንድንደርስ ላደረገን ምስጋና ይሁን ለአምላካችን። ይመስገን ይመስገን ጌታ ኢየሱስ ከፍ ይበልልን። ፍቅር ገመድ ሳብ ርህራሄ አይን ጌታችንን ማረን ኢየሱስ ይባርክልን። ፍቅር ገመረሳ ርህራሄ አይን አራስበው ምድረን ኢየሱስ ይባርክልን። ሞታችን በሞቱ ተሽሮ ለላችን ምትወብሩ ከአባቱ ጋር አስተርቆና በደሙኛ አስተዋይስተና። ይመስገን ይመስገን ጌታ ኢየሱስ ከፍ ይበልልን። ፍቅር ገመረሳ ርህራሄ አይን አየን አጋታችንን ማረን ኢየሱስ ይባርክልን። ፍቅር ገመረሳ ርህራሄ አይን አየን አራስበው ምድረን ኢየሱስ ይባርክልን። ምስኪንን ይታደጋል አመድ ከትቢያ ላይ ያነሳል። ጉድ ያሰኘ ያሳድጋል ከክብር ወደ ክብር ያሻግራል።